የመጣሁት ከናም በረት ነው። ከአሁን በፊትም መስክሬያለሁ። ከአጋንንት ቤት ነው የወጣሁት ብዬ ከጠንቋዮች ቤት ነው የወጣሁት፣ ከጥልቁ ማለት ነው። ከአሁን በፊትም መስክሬያለሁ የሆነልኝን። ግን አሁን በቅርቡ የሆነልኝን ግንቦት 11 ለግንባታ የሚለው ቀን እዚህ ጋር መጥቼ ነበር እና የዛለታ የሆነ አንድ መንፈስ እዚህ አካባቢ ሲወጣ እያየሁ ነበር። ያስታወስኩት ያ የነበርኩበት የጠንቋዮች መንደር ነው እና በጣም እየጸለይኩ ነበር። ታምሜ ነው ደግሞ የመጣሁት። የዛሬ 3 ዓመት ስመጣም በቴሌቪዥን ቡሃርጌ ነው ተፈውሼ የመጣሁት። ከአጋንንት እስራትም ተፈትቻለሁ። አሁን የዛለታም ግንቦት ለግንባታ የሚለው ጊዜ ታምሜ ነው የመጣሁት። እዛ ድንኳን ላይ ነበር ቁጭ ያልኩት እና በጣም ነበር እየጸለይኩ የነበርኩት። እንደሚመታ አውቃለሁ፣ እንደሚወድቅም አውቃለሁ። ይሞክራል እንጂ ምንም አያደርገኝም። የበጉ ደም ምልክት በግንባሬ ላይ ስላለ ያስመለጠኝ ጌታ የታመነ ነው። እኔን ያስመለጠኝ ጌታ የታመነ ነው። አኑሮኛል። ከአሁን በፊት መስክር ያለው 9-10 ልጆች ነው ያሉኝ። በአመት በአመት ነው የወለድኳቸው። እግዚአብሔር ይመስገን እና የባለቤቴ ወንድም ነው ጠንቋዩ። ከዛ ቤት ስወጣ 9 ልጅ ይዤ ነው የወጣሁት። አንድ ልጅ እሱ ጋር ነው ያለው። 10ኑንም ልጆች የወለድሻቸው እዛ ጠንቋይ ቤት ነው? አግብቼ ከአስመራ ስመጣ እነሱ ነበርኩት። ከዛ በኋላ ግን ወጥቼ ዘመኔን ስለበላብኝ የሚያስለቅች ደግሞ አሁን ደስታ ነው የሚያስለቅሰኝ። ነጥቆ ስለወጣኝ ከኔ ጋር የነበሩት አልቀው የጠራኝ የታመነ ነው። የጠራኝ የታመነ ነው። ሊጥለኝ አልጠራኝም። ሰው ይጥላል፣ ዘመድም ይጥላል። እኔ ግን ቅዱሳኖች፣ አንድ ነገር ማሳሰብ ልንገራችሁ። መመስከር ብቻ ምንም አያደርግም። መስክራችሁ አትጣሉ። ስለ ጌታ ከመሰከረዎች ውስጣችን ፍርሃት ስላለ ስለማናውቀው ቅድስናን ፍርሃት እንሞላለን። መመስከር ከንቱ። እኔ ታላቅ እህቴ ናት፣ የኮሎኔል ሚስት ናት የመሰከረች። ቤተሰቦች የክርስቲያኖች ናቸው። እኔ ብቻ ነኝ ጠንቋይ ቤት የነበርኩት። ዘመኔን የበላው ጠንቋይ። እዛ ሲመሰክሩልኝ ግን መስክረው ግን ስለ ጌታ ሊያበረታቱኝ አልፈለጉም። ለቅድሳኖች አደራ ምላችሁ፣ መስክራችሁ ክርስቲያን አትጣሉ። ከመሰከራችሁ በኋላ ተከታተሉ። ፍርሃት ውስጥ የተሞላ እነዚህ ልጆች ምንድን ነው ማድረጋቸው? ከዛ ቤት ከወጣሁ የሚርበኝ የሚጠማኝ ልጆች ብርሃን የሚያርቁ በሰለኝ። ለካ ሲያኖሯል እግዚአብሔር አኖረኝ። እግዚአብሔር ቤተሰቦቼ በታች አድርጎ ቢያዩኝም ክርስቲያኖቹ ክርስቲያን ቢገፋኝም እግዚአብሔር ግን አልጣለኝም። 9 ልጅ ይዤ ኖርኩኝ፣ እየኖርኩ ነው። ደግሞ ግን ግንቦት 11 እዛ ጋር የመጣሁ ጊዜ እዛ ቤት ሰኔ 12 ለእንትን ግንቦት የሚታረዳል ለቡሩትቻ ለጅብ ለምን ምን መስዋዕት አድርጎ የሚሰጡበት ነው። እኔ ያንን መንፈስ ለመምታት ነው የመጣሁት እና ሰኔ ሚካኤል ደግሞ ወደ 7-8 ኮርማ ነው የሚያርደው። ያ መስዋዕቱ እንዳይከናወን እኔም እንድፈወስ ነው የመጣሁት። በግንቦት እየጠበቀ ነው የሚያመኝ። ልክ ቤቴ ስገባ ከዚህ አሜን ብዬ ይሄን በሙሉ ይዞኝ ነበር። ጉሮሬን ምናምን በቃ መተንፈስ መብላት አልችልም ነበር። ልክ ቤት ገብቼ ቁጭ ስል ከልጄ ጋር ነው የመጣሁት። በነገራችን ልጆች በጣም ይወደዋል፣ ባያምኑም ይወደዋል። በጌታ አይደሉም፣ ሁለት ብቻ ናቸው፣ ሌሎቹ አያምኑም። እና አንደኛው እንደውም የዛሬ 8 ቀን እዛ ይዞ መጥቼ ነብዬ ሄኖክን አየዋለሁ፣ ግን ጌታን ተቀበል እንዳትይ ምናምን ብሎ መጣሁና እዛ ይዞ ቁጭ አልኩ። ከዛ ተነሱ ሲባል ቁሞ ይነሳል። አንተን ለማየት ወደዛ ጋር እየመጣ እንዲህ እያለ ከዛ ሂዶ ጓደኞቹ ነቢይ ሄኖክ ጋር የሚባለው ጋር እንሄዳለን። በጣም ደስ የሚል ነው። በጣም ነው የሚወዱ። ይኸው እያስተላለፍኩላችሁ ነው። እንደምትወዱት ነገር ይዛቸው እኔም ወዳችኋለሁ። ኑ በይልኝ። እሺ። እና እቤት ገብቼ ቁጭ ስል ከዚህ ከውስጥ ገብቼ ቁጭ እንዳልኩ ነው እየተቆረጠ ሁለት ነገር ሞባይሉ ዝም ብሎ ችማትረባ ሞባይል ስለሆነች ነው እንጂ ብቀርጸው ራሱ ይሄን የሚያክል
ቁጭ ብዬ ያለው ከዚህ እጄ ቁጭ እንዳልኩ እየተቆረጠ እንደዚህ ይሄን የሚያክል ከውስጥ ይወጣልኝ እንደዚህ ነው ቋቅ የሚያርገኝ ምንም አላም እናሰቃየን እንደዚህ እየተቆረጠ ሁለት ሁለት ተቆርጦ ወጣ ከዚህ እጄ ቁጭ እንዳልኩ ይሄን ያደረገ ጌታ ደግሞ በሰኔ 12 89 የሚያርደውን በሬ ያመቸሳ ልጆች እያለ መስዋዕት የሚያደርገውን በሬ መስዋዕቱን እንዳይቀበል የነብይ ሄኖክ አምላክ ጠልቃ ግባ እዛ ቤት መሰዊያው ይፍረስ እያልኩ ነበር። መስዋዕቱ አልተከናወነም። መስዋዕቱ አልተከናወነም። ኢየሱስ ጌታ ነው። ቀረ እንዴ? ቀርቶ እኮ ያቅም እኔ ራሱ እዛ ቤት 30 ዓመት ሆኖኛል ከወጣው ከመውጣቴ በፊትም ማለት ነው። ግን መስዋዕቱ ቀርቶ ያቅም ያመችሳ ልጆች ሰብስቦ ደም የሚቀባበት ቅቤ የሚቀባበት መስዋዕት የሚደረግበት ልጆቹን ሰብስቦ ነበርና እኔም የዛለታ እዚህ በኃይል ምጸልይ የነበረው መስዋዕቱ እንዳይከናወን እሰኔውንም ጭምር እና ቀር አለኝ። አሁን እንግዲህ ደግሞ አንደኛው ጋር ልደወልኩ። መቼም እግዚአብሔር ተአምረኛ ብላክ ረሲ ልደውል አልኩና እንደነ ሰለሙ ደህና ነህ አልኩት። እዛ ቤት ያለው ከአዳሚው ልጄ ማለት ነው ከአዳሚ አድርጎ ያስመልጥልኛል እሱ ነው። ከዛም ሰለሙ እንዴት ነው ስራ በዝቶብህ ነው እንዴ? ቅድሚያ ምናምን ባዛበታለን ምናምን አልኩት። ስራው ምንድን ነው የሚበዛበት? እዛ ጠንቋይ ቤት ቁጭ ብሎ ቡና ምናምን ያቀራርብለታል። እንትን አምጣ ሲለው ድቤ ደግሞ የሚመጡ ሰው እየሸሁ ከለሉ እሱ ይመጣል። ከልጅነቷቸው ጀምሮ ነው ያሳደጋቸው። እዛው ስራውም እሱ ነው። በቃ ትምህርቱን አላስተማረው ከሰባተኛ ክፍል አቋርጦ እዛ ቁጭ አድርጎ እንደዛ ነው የሚያደርገው። ብታይ በጣም ያሳዝን። አይዞሽ አሁን ቃል አወጣሉ። ሁልጊዜ በሬ ወገዋል። መስዋዕት የቀረ በሬ ወገዋል። ለበሬ ማረጃ እግሩ ላይ ይወድቃል። ልጁ እዛሁንም እየተሰቃየ ነው እኮ። እዛው ለመስዋዕት የመጣው በሬ ወገዋል። አዎ፣ እሱን ብቻ ሳይሆን እዛ ያሉትንም በቃ ማአት አሉ ወጣቶች እዛ ቤት እና ሁልጊዜ አለቅሳለሁ ከእግዚአብሔር ቤት ስነግረው በቃ ማለት ምንም ብዬ ንገረ። ከዛ ቤት ወጣ አንዱ የእሱ ታላቅም አለ። እሱ አሁን ሰይጣን እንኳን አሁን አመለጥኩ ነው የሚለው። ጌታን አልተቀበለም እንጂ ሰይጣን መሆኑን እሱ ግን በቃ አይቀበለም። ውስጡ ይቆጣል በቃ። እና እግዚአብሔር እንደሚቀይር አውቃለሁ። ሰለሞን ስራ በዛ ሰኔ ሚካኤል ያመችሳ ልጆች ጓደኞችም መጡ ምናምን ብዬ ስለሆን ኧረ አልተደረገም እኮ አለኝ። ምን አልኩት? አልተ ምንም ኮርማ አላረዳችሁም? አይ ለመስቀል አንድ ላይ አረገዋለሁ ብሎ ሰብሰብ አረገዋለሁ አለ። ከዛ እሱም ደስ ስለማይለው እግዚአብሔር ነው ያፈረሰው አልኩና ለልጆች ለሌሊት ነው ደግሞ የደወልኩለት። ቀን ማንሳት አይመቸውም። ከዛ ለሌሎቹ ቀስቅሼ እንዳነግራቸው ግን ነግሬያቸዋለሁ፣ መስዋዕቱ አይከናወንም አይከናወንለትም። ከነቢይ ሄኖክ ቸርኬዚፔስ ቃል ወጥቶልኛል። ቃል ወጥቷል። አሜን ብዬ ተቀብያለሁ። መንፈሱ ይመታ አይሰራም። ስንት ፈረንጅ ሳይቀር ነበር የሚመጣው። ሰው የለም። ፈረንጆች ሳይቀር ነው የሚመጡት። ፈረንጆች ሳይቀር ነው የሚመጡት እና በጣም ብዙ ህዝብ ነው የሚመጣው እና ያንን መንፈስ ነው አሁን ተመቶ ባዶ ነው ያለው። እግዚአብሔር እስከ ዘላለም ባዶ ያርገው። ይሄ ተደርጎልኛል። ሃሌሉያ። እና ነብይ በጣም ነው የምወድህ። እኔም ወድሻለሁ። እኔ ጉዳይ እዚህ ስለሆነ ነው የምመጣው። የእኔ ጉዳይ የትም አይደለም፣ በቃ እዚህ ነው ጉዳይ። የእኔ ጉዳይ ይኸውልህ፣ በመጨረሻው ዘመን በቤተ ክርስቲያን በኩል ለአለቆችና ለስልጣናት ይኸውልህ፣ አሁን አየር ላይ ላለው አለቃና ስልጣን ኃይላችን የሚገለጥበት ዘመን አባጋይ ቼዳ አቲንያስ ሜላባዲያሳ ይሁን ተነስቶብኛል። ብቻ ይኸው አሁን ይኸውልህ የሚታየው ስፒሪት ሪልም ላይ አየር ላይ ያሉት አለቆች፣ መናፍሳት፣ ኢቭን ኤንጅልስ የሚገረሙበት ኃይል እዚህ ይገለጣል። ወሰጁ እባክህ ልበለው፣ እባክህ ዝም ብለህ ንገረው፣ ተራ ሰው አይደለህም በለው።
ኦርዲነሪ አይደለህም በለው። ኖርማል ሰው አይደለህም በለው። ባይ ዘ ወይ የቀድሙ በሬ እዛው ከበሮ ያስደበደበ በሬ ያሶጋ ጌታ ኮን ይራራል። ቸርኩ ነው አንተ ቋም ልጠህ ነው። አሁን ያ በሬ እዚህ ማህል ቢመጣ አሁን ያ በሬ እዚህ ቢለቀቅ እንዴት ነው የምትተራመሰው? እማገለግለው ጌታ ምስክሬ ነው። አሁን ቃል አወጣለሁ እዛ ቤት እግዚአብሔር እጅ ያተራምሰዋል። ሃባካፋዲያስ በኢየሱስም ይተራመስ ይተራመስ ይተራመስ። የታሰሩ ወጣቶች ይፈቱ። ልጅሽ ይፈታ። በኢየሱስም እጠራቸዋለሁ እጠራቸዋለሁ። ወደ አምላኬ ቤት እጠራቸዋለሁ። አሜን። ይሁንልህ። ታምር ያረግልሻል ጌታ። አሜን አሜን። እመን አንተም ቤተሰቦችም ትድናላችሁ። አሜን። ስለዚህ እግዚአብሔር ልጅሽን ይፈታዋል። አሜን። አንድ ጥያቄ ልጠይቅሽ። ለመጀመሪያ የመጣሽው እዚህ መቼ ነው? ለመጀመሪያ የዛሬ 3 አመት ነው የመጣሽው። ያን ጊዜ ነው ከአጋንንት ስራት የተፈታሽው? ታምሜ በሃይላንድ ሀርጌ ነው ተፈወስኩና መጣሁ። እዛ ድንኳን ላይ ቁጭ ብዬ ደግሞ ከአጋንንት ተፈታሁ። ተፈታሽ? አሁን በጌታ እየበረታሽ ነው? አዎ። እንዴ አይዋጣኝ ማለለውን አንድ ቀን ማያሳድረኝ። ኢየሱስ ጌታ ነው። አሜን። በበረከት ኑሪ። አሜን። ስሜ አያንቱ ይባላል። የመጣሁት ከጣፎ ነው። ከዚህም በፊት ለመሰከር መጥቼ ለሱ ነገር የሰውስቶ ነበር የሄድኩት። ነብዬኔ ሃይሚ እንዳለ እዚህ ያላችሁት በቲቪ ስለማቆ እንደ ቤተሰብ ነው ማያችሁ። እኔ ጌታን የተቀበልኩት ምክንያቴ ነብዬኔ አመስግኖልኝ ያውነት። ክብር ለኢየሱስ፣ ክብር ለኢየሱስ። እኔ እናቴ በጌታ ናት 35 አመቷ። እኔ ግን በጌታ ቤት አላደኩም። አሁን እሳቸው ተናግሮ እንደወረዱት ባልሆነ ቤት ውስጥ ነው ያደኩት። ግቢ ውስጥ እየተገበረ ለስመ ኦርቶዶክስ ነጠላ ለብሳ ትሄዳለች እኔን ያሳደገች። ግን እኔ እዛ ቁስቋማራ የሚባል ቅልቲ ነው ያደግኩት። እየሰገድኩ እጄ እየቆሰለ ጉልበቴ እየቆሰለ ነው ያደግኩት። ግን ጥቅም አላገኘውም። ያለ እናት ያለ አባት አድጌ ከምድረ በዳ አንስቶ ከሰው የቀላቀለኝ ኢየሱስን አመስግኑልኝ። እኔ የሁለት ልጆች እናት ነኝ፣ ባለትዳር ነኝ። በቴሌቪዥን የሆነልኝ ሁለተኛ ልጄን አርግዜ መጀመሪያ ልጄ ሞቶብኝ ነው ያየሁት። እና በጣም ደንግጫለሁ። ለሰው መናገር ራሱ ፈርቼ ነበረ። በጣም በጣም ያስፈራል። ካፌ ራሱ ካወጣሁት የሚሞትብኝ ነበረ የሚመስለኝ። ግን እርጉዞኛ እርግዝናዬን በጭንቀት ነበር የጨረስኩት። ልጄ ይሞትብኛል በሚል የመጀመሪያ ሞቶብሻል? የመጀመሪያ ልጄ በህልሜ ሞቶብኝ አየሁኝ። ህልሜ ደግሞ ትክክለኛ ነው፣ ቀጥታ ማለት ነው። ከዛን ልጄ ምን ሊሆንብኝ ነው? እግዚአብሔር ሆይ እኔ አንተን ሳላቅ አንተ እኔን አውቀ ቃል የሰጠ የገባህልኝ እኮ በትንቢት እኮ ነው የሰጠህኝ። እኔ ጌታን የተቀበልኩበት ምክንያት ራሱ ልጆቼና አንተ ናቸው። በቃ ልጆች ባርክሻለሁ፣ 3 ልጆች ሰጥሻለሁ፣ ባለቀሹ ቦታ ክስሻለሁ ብሎኝ ነው በጌታ የቀረሁት። እኔ እግዚአብሔር ክሶኝ ክሰኸኛ እንባዬን አብሰ አትወስድብኝም ብዬ በቃ እንዲሁ እየተጨናነኩኝ 9 ወር ሙሉ አለቀ። ወለድኩኝ ሁለተኛ ልጄን አርግዤ አራስ ቤት ተኝቼ መጣ በህልሜ። መተ ብሎ ብላ ከሱፍህ ለብሰ ባንቺ ላይ የመጣው አይሆንም፣ በልጄ ላይ አይሆንም፣ በእኔ ላይ አይሆንም በይትለኛለ እና አይሆንም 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 በይትለኛለ ደጋግመ። ከዛ ነሳና አይሆንም እላለሁ አራሱ ልጄ ታቅፌ አይሆንም በልጄ ላይ አይሆንም በልጄ ላይ አይሆንም እላለሁኝ በተደጋጋሚ። እና የዛን ሰሞን ደግሞ ስታስተምር የነበረው ቴሌቪዥን ሳይ አይሆንም በሆናችሁ በቤተሰቦቻችሁ ላይ በልጆቻችሁ ላይ በርስታችሁ ላይ አይሆንም የሚል ትምህርት ነበረ። ከዛን አይሆንም በቃ አይሆንም እያልኩ ተቀበልኩ። ሰሞኑ የበዓል ገና ነበረ ትዝ ይለኛል። ከዛን እህቴ ወጣ ቀረች፣ ሞተች። እህቴ ሞተች፣ በጌታ ቤት ሆና ወደ ኋላ ተመለሰች። እሷ ሞተች። እሷን ሆሎታ ሄጄ የአባቴ ልጅ ናት ቀብሬያት ስመለስ በ10ኛው ቀን ወንድሜ የእናቴ ልጅ ታላቅ ወንድሜ እሱም
ሞት ወጥቶ ቀረሱ እንሱም በጌታ ሆኖ ወደ ኋላ የተመለሰ ነው። ከዛን ወንድሜ ከመሞቱ በፊት እንደነገ በጣም ከፍታ ካሜራማኖች ካሉበት ቦታ በጣም ከፍታ ካለው ደረጃ ላይ ህፃኑ ልጅን የጎረቤት ልጅ አከራይ ልጅ ይገፈትሯል። ወደቀ ልጁ መደዳውን በመሬቱ ኮብልስቶን ነው። እኔ ጥቁር ሀዘን ለብሻለሁ። አራስ ልጅ አለ ቤት ውስጥ። በአል ስለነበር ስጋ እየከተፍኩ ነበር። ከዛን እሱ እዛ ሲወድቅ እኔ እዚህ እጄን ቆረጥኩ። ከዛን ያን ቃል ስላለኝ ልጄም አይሆንም፣ በእኔ ላይም ክፉ ነገር አይሆንም፣ እኔም አላዝንም፣ የተሰጠኝ ልጄም አይነጠቅብኝም፣ ሄኖክ እኮ አይሆንም ብለዋል እያልኩ እዛ ቁጭ ብዬ ደረኩኝ። መነሳት አቃተኝ። ይህን የሚረዳው ልጅ አለ ብቻ ነው። በጣም ይከብዳል የልጅ ነገር ማለት ነው። የመጀመሪያ ልጅ ትምህርት ቤቴ ነው፣ በምድረ በዳ ያገኘሁት ነው። ከዛን ያንን ልጅ እኔ መነሳት አቅቶኛል፣ ሰው ተሰብስቦ ከዛም መስቀለኛ ነገር ነው ቦታውና ሁሉም ተራሩጦ ልጁን አነሱት። እኔ ከዛ ቦታ መነሳት አቃተኝ፣ ግን ቃሉን ነው ማውራው በውስጤ። በቃ አይሆንም እኮ ተብሏል፣ አይሆንም ልጅ አይሆንም። አዘን በሀዘንማ አልሆንም፣ ድጋሚ የልጅን ሀዘን አለብስ እያልኩኝ ነበረ እዛ ቦታ ቁጭ ብዬ። ሀዘን ሆኖ ግን ቴሌቪዥኑን እያየው ነበር ከፍቼ። ግን እግዚአብሔር ልጄ ከዚህ እንደዚህ ሙሉ ዞሮ ምንም አልሆነም። እግዚአብሔር ተባረከም፣ ክብሩን ጠቅልሎ ይውሰድ።